ሰላም ጤና ይስጥልን ውድ የዩቲዩብ ተከታዮቼ፣ ዛሬ ይዤላችሁ የሚቀርበው ቱቶሪያል ደግሞ እንዴት ዳታ ያለንን ዳታ በተለይ ስፕሊት ቦት ዲዛይን የምንጠቀም ከሆነ እንዴት በዛ አናላሲስ ማድረግ እንደምንችል አብረን እናያለን ማለት ነው። ስለዚህ እንግዲህ እንደተለመደው አራችንን ከፈትን። አብሮ ስቱዲዮ ነው ብዙ ጊዜ የምንሰራበት ፕሮሰስ እያደረገ ነው። አራችን ተከፍቷል እንደተለመደው እናደርጋለን። ስትሪ እዚህ ጋር አለን። ስለዚህ እሱንም ተውና እችንም ደግሞ ማክሲማይዝ አድርገን እችን ክሊር ለማድረግ ኮንትሮል ፕላስ ኤል ነው። ከዛ በኋላ ኢምፖርት ዳታ ሴት፣ ከዛ እኔ እንዳጋጣሚ ሲኤስቪ ነው ያለበት ቦታ ደግሞ ዴስክቶፕ ላይ ነው። ከዛ ዴስክቶፕ ላይ ሂጅ ኤፍኤሲ ነው የሚለው ኤፍኤሲ ዶት ሲኤስቪ ነው። ከዛ እሱን መርጣለሁ። ከዛ እዚህ ጋር ኢምፖርት አረኩት። ሳረገው እንግዲህ ዳታ ለማየት ሜን ፋክተሪ ቫሪቲ ሲሆን ሁለት ሌቭሎች አሉት፣ ኦዳና ሃው የሚባል እንዲሁም ደግሞ የኢሪጌሽን ሌቭሉ ወይንም ሰፕሎቱ 25 50 እና 75 ነው ሌቭሎቹ ማለት ነው። ስለዚህ እሱ ነው አናላይዝ የምናረገው። ከዛ በፊት እንደተለመደው ስትራክቸራችንን ቼክ እናረጋለን። ኤፍኤስ ነው ዶት ፋይሉ። ከዛ ስትራክቸሩን ቼክ እናረጋለን። እዚህ ጋር ቫሪቲ ኢሪጌሽን ካራክተር እና ኒሜሪክ ነው። ስለዚህ እነሱን ማድረግ አለብን መለወጥ አለብን። ዳታችን ስሙ ማን ነው? ኤፍኤሲ ነው። ኤፍኤሲ አታች። ከዛ ማንን ቀይርልን? ቫራቲን አስዋት አስ ፋክተር ፋክተር እንጽፋለን። ከዛ ቅንፍ እንከፍታለን። ከከፈትን በኋላ ደግሞ ምንድን እናደርገው? ዳታችንን እንደገና ፋክ፣ ከዛ አታች የዶላር ምልክቷን፣ ከዛ ቫራይቲ፣ ከዛ ኢንተርናልን። ከእንደገና ደግሞ ይሄኛውንም መልሰን ለማን እንጠቀማለን ማለት ነው? ለኢሪጌሽን። ስለዚህ IRR እዚህ ጋርም IRR ስለዚህ IRR እናደርጋለን። ከዛ በኋላ STR ቼክ ማድረግ እንችላለን። FAC ትርስ እንለው ኦልሬዲ ቫራይቲ እና ኢሪጌሽን ምን ሆናል ማለት ነው? ፋክተር ነበር። እዚህ ጋር ግን ቫራይቲ ናቪጌሽን ካራክተር እና ኒውሜሪክ ነበሩ። ኦኬ። ስለዚህ ማንኛውም ስም መስጠት ትችላላችሁ። ለምሳሌ ከቤ እና ከቤ ብለን ፋንክሽን እንከፍታለን። ከዛ በኋላ ዊዝ እንላለን። ዊዝ ካለን በኋላ የዳታችንን ስም ማነው? ኤፍኤሲ ከሚለው ፋይል ውስጥ ኤፍኤሲ ከሚለው ፋይል ውስጥ ኮማ እናደርግና ስፕሊት ኤስፒ አልመጣልንም። ስፕሊት ፕሎት ለማለት ነበር እንዳጋጣሚ አልመጣም። ስለዚህ ይሄ ምንድነው ማለት ነው? እዚህ ጋር ማድረግ ያለብን ላይብረሪ አግሪኮሊ እንገባለን። ላይብረሪ አግሪኮሊ ከገባን በኋላ እንቀጥላለን። ምን ብለን? ከቤ ብለን። ከቤ ወይ ማለቤቱ ወይ ማናኛውም ስም መስጠት ትችላላችሁ። ከዛ በኋላ እንደምናደርገው ዊዝ እንድርና ቅንፍን ከፍትና ኤፍኤሲ ከሚለው ፋይል ውስጥ ኮማ አድርገን ስፕሊት ኤስፒ ፕሎት መጥቷል። አሁን መጥቷል ግን ኮል ባናደርግ ኖሮ አይመጣልን ነበር። ስለዚህ ስፕሊት ፕሎት እናደርጋለን። ምርጥና ከእንደገና ሌላ ቅንፍ ይከፍትልናል። ስለዚህ ሬፕሊኬሽን አለን ኮማ ሬፕሊኬሽን ካስገባ በኋላ ሜን ፋክተራችን ማን ነው? የኛ ቫራይቲ ሁለት ሌብሎች ብለናል ቪአር። ከዛ ከእንደገና እናደርጋለን ማለት ነው ሌላኛው ፋክተራችን እናስገባለን። ሌላኛው ፋክተራችን ወይንም ሰፕሎት ላይ የሚቀመጠው ማን ነው ማለት ነው? IRR። ከዛ በኋላ IRR ከመረጥን በኋላ ዲፔንደንት ቫሪያብላችን ወይም ሪስፖንስ ቫሪያብል የምንለው ማን ነው ማለት ነው? እዚህ ጋር የተቀመጠችው YD ወይንም ይልድ ነች ማለት ነው። ስለዚህ እኛ ሜጀር እናደርግባት ወይም ዲፔንደንት ቫሪያብላችን እናስቀምጣለን። ዜን YD ካለን በኋላ ምንድነው የምናደርገው ማለት ነው? ኢንተር ስንለው እንደዚህ ያመጣልናል ማለት ነው። ስለዚህ እዚህ ጋር ቫራይቲ ሲግኒፊካንስ የሆነ ዲፍረንስ አለው። ከእንደገና ኢሪጌሽንም እንደዛ ሃይሊ ሲግኒፊካንት የሆነ ዲፍረንስ አለው። ከእንደገና ቫር እቺ ማለት ኢንተራክሽን ነች። ስለዚህ እዚህ ጋር ሃይሊ የሆነ ሲግኒፊካንት ዲፍረንስ አለው። ስለዚህ ወደ ምን መሄድ እንችላለን ማለት ነው? ወደ ሚን ሴፓሬሽን ቴክኒክ መሄድ እንችላለን ማለት ነው። ስለዚህ ሚን ሴፓሬሽን ቴክኒክ ከመሄዳችን በፊት ደግሞ ምን አሳይን ማድረግ አለብን? የሰብ ፕሎት እና የሜን ፕሎት ኤረሮችን አታች ማሳወቅ አለብን ማለት ነው። ስለዚህ GLA እንድርና ለተለመዶ እዚህ ጋር ማንኛውንም ስም መጠቀም ትችላላችሁ። ከዛ በኋላ
ከቤ እናያለን። ከቤ ላይ ምን ጂኤልኤ እችን መምረጥ እንችላለን ማለት ነው። ስለዚህ ጂኤልኤ እናያለን ማለት ይህ ምን ማለት ነው? የኢረር ዋን ማለት ነው። ከእንደገና አሁንም ጂኤልኤ እንሂድና እዚህ ጋር ደግሞ በጂኤልኤ ፋንታ ወይንም የሰርፕሎቷን ቢ ማለት ነው። ስለዚህ ሰርፕሎት ቢ እናደርጋታለን። እችን አጠፋና ቢ ከዛ በኋላ እዚህ ጋር አታች እናደርጋለን። አታች ስናደርግ የቢ ይላል። ከዛ ቢ መጣ ኢንተር እናለን። ከእንደገና ደግሞ አሁንም የኢረር ኤ ማሳወቅ አለብን። ኢረር ኤ ማን ላይ እንደሚገኝ ከዛ እሱ ነው ፋንክሽን እንዲህ እንከፍታለን። ፋንክሽን ከከፈትን በኋላ ምንድን ነው የምናደርገው ማለት ነው? ከቤ ከዛ በኋላ ከቤ እንልና አታች ስናመጣ የማን ያመጣል? የኢኤ ከዛ ኢኤ ኢንተር እናደርጋለን። ከእንደገና አሁንም የኢረር ቢ ወይንም የሜን ፕሎቱን እናሳውቀዋለን ወይንም ኢንትሮዲስ እናደርገዋለን። ስለዚህ ከእንደገና አሁንም ከቤ እንልና አታች አድርገን የማንን ማለት ነው? የኢረር ቢ። ስለዚህ እችን ከጨረስን በኋላ አሁን ወደ ሚን ሴፓሬሽን መሄድ እንችላለን ማለት ነው። ስለዚህ ሚን ሴፓሬሽኗን ኤምኤስ ማለት ትችላላችሁ ወይ ሚን ሴፓሬሽን ማለት ትችላላችሁ እንደቀለላችሁ። ከዛ ፋንክሽን እንከፍታለን። ከዛ ዊዝ እንላለን። ዊዝ ብለን ከእንደገና ቅንፍ እንከፍትና ዳታችን ስሙ ማን ነው? ኤፍኤሲ ከዛ ኮማ እናደርግና ኤልኤስዲ ዶት ቴስት መታለች። ከእንደገና ከከፈተልን በኋላ ዲፔንደንት ቫሪብላችን ማን ነው? ዋይዲ ከዛ ኮማ ቫር ወይም ቫራይቲ ከዛ ኮማ ጂኤልኤ ኮማ ከዛ ኢኤ ስፔሊንግ እዚህ ጋር እንደተሳሳቱ ከዛ ኮንሶል እዚህ ኳልስቱ ባት ትሩ ኮንሶል እዚህ ኳልስቱ ትሩ እንዳለን ማለት ነው። ከዛ ኢረር አለን እዚህ ጋር ኢረር አለ። ስለዚህ እዚህ ጋር ምንድን ያጠፋ ነው ማለት ነው? ኤልኤስዲ 3 ዋይዲ ቫር ጂኤልኤ ኢኤ ኮንሶል እዚህ ኳልስቱ ቱር ነው የሚለው። ይሄ ቱር ነው እንጂ ትሩ አይደለም የሚለው። ስለዚህ ትሩ የሚባል ነገር የለም፣ ቱር የሚባል አልተገኘም ይላል። ስለዚህ እቺን በባካሮ ተመልሶና ምንድን ነው እናደርጋለን ማለት ነው? አያችሁ አር ስህተት አይፈልግም ማለት ነው። ስለዚህ ትሩ የሚለውን ኢንተር ስናደርገው መጣ ማለት ነው። ስለዚህ ከሁለቱ ቫሪቲዎች ውስጥ ሀዊ የተሻለ ይልድ ይሰጠናል ማለት ነው። ዊችስ 69.66 ግራም ወይ ኩንታል ሊሆን ይችላል። ስለዚህ ይሄ ለዚህኛው መሄድ እንችላለን ማለት ነው። ከእንደገና ደግሞ ለሰፕሎቱ ወይንም ለኢሪጌሽን ደግሞ እዚህ ጋር እናደርጋለን ማለት ነው። አይ አር አር ከዛ ጂኤልኤ የነበረችውን ጂኤልቢ ኢረር ኤ የነበረውን ኢረር ቢ ታደርጉታላችሁ ማለት ነው። ከዛ በኋላ ኢንተር ስትሉት ሶስቱ ሌብሎች መጡ ማለት ነው። ስለዚህ ከእነዚህ ውስጥ ደግሞ 75 ሚሊሜትር ወይንም ያለው ኢሪጌሽን የተሻለ ነው የሚለውን ያሳየናል ማለት ነው። ዝቅተኛው ደግሞ 25 ማለት ነው። ከዛውን ደግሞ የኢንተራክሽኑን መስራት ከፈለግን ደግሞ ምንድን ነው የምናደርገው? ምንም ሳንለውጥ እዚህ ጋር አይ አር አር የምትለው ጋር ቫራይቲ ወይንም ቪ ኤ አር እንልና ሁለት ነጥብ አስገብተን እቺ ጂ ኤል ቢ እና ኤ ቢን ምንም ሳንነካ ምን ማድረግ ማለት ነው? ኢንተር ስንለው የኢንተራክሽናቸውን እንደዚህ አድርጎ ይመጣል ማለት ነው። ስለዚህ ከኢንተራክሽኑ እንደምንረዳው ሞር አንደኛ የማን ማለት ነው? ሀዊ ከ75 ጋር 125 ኩንታል ይሰጣል። ሁለተኛ ደግሞ ሀዊ በ50 እና ኦዳ በ75 የተሻለ ይልድ ይሰጠናል የሚለው ነው። ዝቅተኛው ደግሞ ማን ነው? ኦዳ በ25 14 ኩንታል ወይም ግራም ይሰጠናል ማለት ነው። ስለዚህ በዚህ ወይ ስፕሊት ፕሎትን ምን ማድረግ ይቻላል ማለት ነው? አናሊሲስ ማድረግ ይቻላል ማለት ነው። እንግዲህ ያው ጥያቄ አስተያየት ካላችሁ እንግዲህ በተለመደው በኢሜል አድራሻዬ ዋግጅራ ተስፋሁን አት ጂሜል ዶት ኮም ልሰጡኝ ትችላላችሁ። ያልገባችሁ ነገር ካለም በዚህ የምትፈልጉት ነገር በዚህ ጠይቁኝ። እንግዲህ የዩቱብ ቻናሌን ሰብስክራይብ፣ ሼር እንዲሁም ደግሞ ላይክ እንድትሉት በዚህ አጋጣሚ ይጠይቃለሁ። ለዚህ ስለነበረ እንግዲህ እጅግ አድርገን እናመሰግናለን። ቀጣይ ደግሞ በስትሪፕ ፕሎት ዲዛይን እንዴት አናሊሲስ ማድረግ እንዳለብን እናያለን። ዛሬ ስፕሪት ፕሎት ዲዛይንን በሁለት ኢንተራክሽኑና ሜን ኢፌክታቸውን ለማየት ችለናል። እንግዲህ ቀጣይ በስትሪፕ ፕሎት ዲዛይን ተመልሼ የሚመጣ ይሆናል። እንግዲህ እስከዛው ባላችሁበት መልካም ጊዜ ይሁንላችሁ። ቻው ቻው።